የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ክፍል 34 የበኑ ቁረይዛ አይሁድ ጎሳ ሰዎች ቅጣት። ለወራት ያህል የዘለቀው ጦርነት ያለሙትን ማሳካት የተሰናቸው ቁረይሾች አይሁዶችና ገብራበሮቻቸው በሽንፈት መዲና ለቀው ሄዱ። ምንም አይነት ከባድ ጦርነት ሳይከሰት እጅግ አድካሚውና ረጅሙ የኸንደቅ ጦርነት ተጠናቀቀ። ጦርነቱ ከተጠናቀቀ በኋላ ከጦርነት ሜዳው ሲመለሱ ነብዩ ሰለላሁ ዐለይሂ ወሰለም ወደ ባለቤታቸው ኡሙ ሰላማ ዘንድ አመሩ። ነብዩ ሰለላሁ ዐለይሂ ወሰለም ከባለቤታቸው ኸዲጃ ረዲየላሁ ዐንሃ ሞት በኋላ ነበር ያገቧቸው። ጅብሪል ለነብዩ ሰለላሁ ዐለይሂ ወሰለም መጥቶ ጦርነቱ እንደተጠናቀቀና ሙስሊሞች ላይ ክህደት በመፈጸም ከጠላቶቻቸው ጋር በማበር ያጠቋቸውን የበኑ ቁረይዛ አይሁዶች እንዲዋጓቸው ነገራቸው። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊሞችን በመሰብሰብ በኑ ቁረይዛዎች ለፈጸሙት ክህደት ሄደው እንዲያጠቋቸው ትእዛዝ አስተላለፉ። የበኑ ቁረይዛ ጎሳዎች መግቢያ በኩል ሰራዊታቸውን አስፈረው የጦር ካምፕን ገነቡ። አይሁዶች ነብዩ ሰለላሁ ዐለይሂ ወሰለምንና ሙስሊሞችን ሲመለከቱ መሳደብ ጀመሩ። ነገር ግን የሙስሊም ወታደሮችን በደንብ ሲመለከቷቸው በፍርሃት ተዋጡ። ምን ማድረግ እንዳለባቸው ጠፍቷቸው በፍርሃት ግንባቸው ውስጥ ተደበቁ። በስተመጨረሻም ከሙስሊሞች መሃል ወዳጃቸው የነበረውን አቡ ሉባባ ረዲየላሁ ዐንሁ ለማናገር ይወስናሉ። በጣም አስከፊ በሆነው ጊዜያቸው ሊረዳቸው እንደሚችልም አሰቡ። ሁሉም አይሁዶች ከፊት ለፊቱ በፍርሃት ሲያለቅሱ አዘነላቸው። ለሙስሊሞችም እጃቸውን እንዲሰጡ መከራቸው። ነገር ግን ቢሰጡ እንኳን በጦር ክህደት ወንጀል እንደሚቀጡ በሚስጥር ነገራቸው። አቡ ሉባባ ድንገት የተናገረው ነገር ስህተት እንደሆነና ኃጢአትም እንደፈጸመ ተረዳ። ምክንያቱም በሚስጥር የነገራቸው መረጃ ሚስጥር መሆን የነበረበትና መናገር የማይገባው ሚስጥር ነበር። በድርጊቱም በጣም ተጸጸተ። አላሁ ሱብሓነሁ ወተዓላ እስከሚምረው ድረስ መስጂዱን ለቆ ላለመሄድና ራሱን ከመስጂዱ ምሰሶ ጋር አሰረ። አቡ ሉባባ በስህተት በነገራቸው ሚስጥር ሳቢያ የበኑ ቁረይዛ አይሁዶች ፍርሃታቸው ጨመረ። ለሙስሊሞችም እጃቸውን ሳይሰጡ ለ25 ቀናት ያህል በፍርሃት ግንቦቻቸው ውስጥ በፍርሃት እንደተዋጡ ተቀመጡ። በስተመጨረሻም እጃቸውን ለነቢዩ ሰለላሁ ዐለይሂ ወሰለም ሰጡ። ነቢዩ ሰለላሁ ዐለይሂ ወሰለም ወንዶቹን ብቻ ለይተው እንዲታሰሩ አዘዙ። ከእስልምና በፊት የአውስ ጎሳና የበኑ ቁረይዛ ጎሳዎች ወዳጆች ነበሩ። የበኑ ቁረይዛ ጎሳዎች ተይዘው ሲታሰሩ ከአውስ ጎሳ የሆኑ ሙስሊሞች የድሮ ወዳጆቻቸውን ለመርዳት ፈለጉ። ነቢዩ ሰለላሁ ዐለይሂ ወሰለም የበኑ ቁረይዛ ጎሳዎች ለፈጸሙት ክህደት ይቅርታ እንዲያደርጉላቸው ጠየቋቸው። ሳዕድ ኢብኑ ሙዓዝ ረዲየላሁ ዐንሁ የጎሳቸው መሪ ነበር። ነገር ግን በኸንደቅ ጦርነት ተጎድቶ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የተፈጠረውን ችግር እንዲፈታ ዳኛ አድርገው መረጡት። አይሁዶች እጅግ በመደሰት የሳዕድን ውሳኔ ለመቀበል ተስማሙ። ነቢዩ ሰለላሁ ዐለይሂ ወሰለምም ሙስሊም ወንድሞቹን በመላክ ከቤቱ እንዲመጣ አደረጉ። እርሱም የአላሁን ሱብሓነሁ ወተዓላ ሕግ የሚያውቅ ነበርና በዳኝነቱ ሙስሊሞችን ለመግደል ሊያሴሩት እንዲገደሉና ቀሪዎቹ አይሁዶች መዲናን ለቀው እንዲወጡ ፈረደ። አይሁዶቹም መዲናን ለቀው ወጡ። ይህ ክስተት ከተከሰተ በኋላ ብዙም ሳይቆይ በጦርነቱ ተጎድቶ የነበረው ሳዕድ ኢብኑ ሙዓዝ ወደ አኺራ ሄደ። አላሁ ሱብሓነሁ ወተዓላ ራሱን በመስጂዱ ምሰሶ ላይ አስሮ የነበረውን አቡ ሉባባ ረዲየላሁ ዐንሁ ለሰራው ስህተት ምህረት አደረገለት።